በሰበታ ከተማ የተለያዩ የመሰረተ ልማት ውጤቶች የሆኑና የአካባቢው ማህበረሰብ ጥያቄዎች የነበሩ ፕሮጀክቶች እየተከናወኑ ይገኛሉ። በከተማዋ 26 አዳሪ ፕሮጀክቶችን ጨምሮ 49 አዳዲስና በአጠቃላይ 75 ፕሮጀክቶች እየተሰሩ መሆናቸውም ተነግሯል። እነዚህም ፕሮጀክቶች ለማስጨረስም ከ800 ሚሊዮን ብር በላይ በጀት መበጀቱንና አሁን ላይ አብዛኞቹ እየተጠናቀቁ መሆናቸውን የሰበታ ከተማ ማዘጋጃ ቤት ኃላፊ አቶ ጸጋይ ሳሉ ይናገራሉ። ፕሮጀክት ቱርባ ሸንቀብና ቀርሺ ሚሊዮን ዲበሰዴት ሚሊዮን ሸኒን 75 ፕሮጀክቶች በ805 ሚሊዮን ብር እየሰራን ነው። በተጨማሪም ጥገና የሚያስፈልጉትን በ85 ሚሊዮን ብር እየጠገነን እንገኛለን። ከምንሰራቸው ፕሮጀክቶች ውስጥ የተጠናቀቁ አሉ። ከዚያ ውጪ አብዛኞቹ ሊጠናቀቁ ተቃርበዋል። ይሁንና አሁንም ካለንበት በላይ ፍጥነት ጨምረን የቀሩትን ፕሮጀክቶች የበጀት ዓመቱ ከማለቁ በፊት ለማጠናቀቅና አገልግሎት እንዲጀምሩ ለማድረግ እየሰራን እንገኛለን። ይህንን ለማሳካትም ከአነስተኛና ጥቃቅን ማህበራት ጋር በየሳምንቱ እንዲሁም ከኮንትራክተሮች ጋር በየሁለት ሳምንቱ ውይይት በማድረግ እየሰራን እንገኛለን። በሰበታ ከተማ እየተሰሩ የሚገኙት ፕሮጀክቶች የተለያዩ ዘርፎችን ያካተቱ መሆናቸው የተገለጸ ሲሆን ከነዚህም ውስጥ ጤና ጣቢያ፣ ቦረቦሩና ኢፈበሩ ትምህርት ቤቶች፣ የውስጥ ለውስጥ የመንገድ ዝርጋታና ሌሎችንም ያካተተ መሆኑ ተነግሯል። የፕሮጀክቶቹ የስራ ሂደትም ከ2000 በላይ ለሚሆኑ ሰዎች የስራ እድል መፍጠሩንም አቶ ጸጋይ ይናገራሉ። ሞር ፕሮጀክቲ በረከነክንን ፕሮጀክቲ አፉርተም ይሰገል የምንሰራቸውን ፕሮጀክቶች ሁሉንም በሚባል ደረጃ አነስተኛና ጥቃቅን ማህበራትን በማሳተፍ ነው እየሰራን ያለ ነው። ማህበራቱ አብዛኛው አባሎቻቸው ከዩኒቨርሲቲ የተመረቁና ሌሎች ስራ አጦችን ያካተተ ነው። ድሮ እስከ 10 ሚሊዮን ብር ነበር። አሁን በተዘረጋው ስርዓት ደግሞ እስከ 50 ሚሊዮን የሚያወጡ ፕሮጀክቶችን ለአነስተኛና ጥቃቅን ማህበራት መስጠት ችለናል። በአጠቃላይ እንደ ከተማችን 2000 ለሚሆኑ ሰዎች በፕሮጀክቱ የስራ ሂደት ላይ የስራ እድል ፈጥረንላቸዋል። በሚቀጥለው ዓመትም ከዚህ የተሻለ የስራ እድል ይፈጠርላቸዋል የሚል እምነት አለኝ። በፕሮጀክቶቹ የስራ ሂደት ላይ የተለያዩ ችግሮች እንዳጋጠማቸው የሚገልጹት የሰበታ ከተማ ምክትል ከንቲባ አቶ ጫላ ለሚም በተለይም የዲዛይን ችግር፣ የገበያ ግሽበትና ሌሎችም ችግሩ እንዲበረታ አድርጎታል ብለዋል። የሚታቀዱ ፕሮጀክቶች ከዲዛይን ጀምሮ ችግር ያለባቸው ፕሮጀክቶች ነበሩ። እነዛን ዲዛይኖች መልሶ የመከለስ ስራ በራሱ ለፕሮጀክቶች መጓተት የራሱ የሆነ አስተዋጽኦ አለው። ሁለተኛ፣ የታቀዱ ፕሮጀክቶች መጀመሪያውኑ የሳይት ክሊራንስ ስራ መሰራት መቻል አለበት። እነዛ ቦታዎች ከየትኛውም የራይት ዌይ ኦፍ ችግር ነጻ መሆን መቻል ነበረባቸው። እነዛ ሳይታዩ መጀመሪያ ሳይሰሩ በመሰጠታቸው ፕሮጀክቶች በተሰጣቸው የጊዜ ገደብ ውስጥ ተሰርተው ለህብረተሰቡ አገልግሎት መስጠት ላይ የራሳቸው ተጽዕኖ አላቸው። ከዚህ አንጻር በእኛም ከተማ ተመሳሳይ የሆኑ ችግሮች ያጋጠሙት። በሰበታ ከተማ እየተከናወኑ የሚገኙት የፕሮጀክት ስራዎች በጥሩ ሂደት ላይ እንደሚገኙ የሚናገሩት የኦሮሚያ ከተማና ቤቶች ልማት ምክትል ኃላፊ አቶ አየለ ከፋላም የሚያጋጥሙትን ችግሮችም ከተማ አስተዳደሩ ከሚመለከታቸው አካላት ጋር ተነጋግሮ መፍታት እንዳለበትና በቀረው ጊዜ ውስጥ ፕሮጀክቶቹን ማጠናቀቅ ያስፈልጋልም ብለዋል። ባለው የገበያው በጨመረው መሰረት የራሱ የሆነ ጥናት ይፈልጋል። የሚመለከተው አካል ጥናት አድርጎ የሚያስፈልገውን ጭማሪ ማድረግ ሊኖር ይችል ይሆናል። ነገር ግን ኮንትራት አድሚኒስትሬሽን ላይ ወይም ኮንትራት አስተዳደር ላይ የነበረህን ኮንትራት በተባለው ጊዜ መጨረሱም ትልቅ የራሱና ትልቁና ዋነኛው ነው የምንለው እኛ። ምክንያቱም ፕሮጀክት በተጓተተ ቁጥር ከኋላ የሚያመጣቸው ችግሮች ትልልቅ ናቸው። አንደኛ የገበያው ንረቱ በየጊዜው እየጨመረ ነው የሚሄደው። ፕሮጀክት ድሌ ያደረገ ማለት ይሄ ችግር እንደሚመጣ ግድ ነው። ይሄን ደግሞ ኮንትራክቹዋሊ ነው መልስ የምሰጠው፣ ማጋ ነው ችግር ያለው የሚለውን ነገር ማየት ነው። የሚሰራው አካል ከሆነ የራሱን ችግር እንደ ችግር መውሰድ አለበት። በሰበታ ከተማ እየተሰሩ የሚገኙት ፕሮጀክቶች አብዛኛዎቹ ለመጠናቀቅ የተቃረቡ መሆናቸው የተገለጸ ሲሆን የበጀት ዓመቱ ከመጠናቀቁ በፊትም ፕሮጀክቶችን በማጠናቀቅ ለአገልግሎት እንዲደርሱ ይደረጋሉም ተብሏል።